ሰላም ወደ አገር ልጆች ማላችሁ ሁላችሁን ብሎ እግዚአብሔር ስም ሰላም አለው። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ዛሬ ደግሞ እንደ መረጃ ነው፣ ዛሬ በመረጃ መጥቻለሁ። የዛሬው መረጃችን ያው ከርዕሱም እንደምትረዱት በእጁ ብቻ አለ። በእርግጥ የዚህ ወንድ ምስክርነት ያው ሶስት ቦታ ማይክሮቺፕ እንደተቀመጠበት ያው እንግዲህ አሞት ለሆስፒታል በሄደ ጊዜ ከዛሬ 15 ዓመት በፊት ቺፕ እንዳስቀመጡበት እና ያው እንደሞከሩበት ነው። እና ሁለቱ እንደወጣ አንድ እንደሚቀር እንግዲህ ያው በወንድማችን አብይ ይልማ ላይ ኢንተርቪው ተደርጎ ነበር። እና ይሄ ነገር ብዙ ሰዎች ያው ቀል ይመስላቸዋል። ትዝ ይላችሁ ከሆነ ከዚህ በፊት ስሙ ጠፋኝ፣ ግን ሚኪ ሾ እንደውም አንድ ልጅ አቅርቦ ነበር። ትዝ ይላችሁ ከሆነ እና ቺፕ እንደተደረገበት የሆነ ብር እንደማይጠቀም ምናምን ተናግሮ ነበረ። በእርግጥ ብዙ ነጮች አሉ ቺፕ የተደረገባቸው እና ምስክርነት የሰጡ፣ ግን እንደ ኢትዮጵያ እንግዲህ ይሄ አሁን ሁለተኛ ነው ማለት ነው። ግን ያ ልጅ ሲናገር ብዙ ሰው ያው መቼም አበሻ ይንቃል እና እንደውም እሱ ወደ ሀገራችሁ ግቡ ምናምን እያለ የተለያየ ነገር ይናገር ነበርና ብር እንደማይጠቀም ብዙ ነገሮችን እየተናገረ ነበር። እና የሆነ ትንሽ ልጅ ለቋል ምናምን ብለው ሰዎች ይቀልዱበት ያሸፉበት ነበር። እና ይሄ በትክክል በእርግጥ የሚደረግ ነገር ነው፣ ግን ያው ብዙ ሰው አያምንም፣ እንደ ቀልድ ይመስለዋል። ስለዚህ ግን ቢያንስ ይሄኛው ወንድም ግን ያው አብይ በአትሊስት ጥያቄ አድርጎለት የጠየቀው እና እሱም ያጋጠመው ነገር የደረሰበትን ፈተናም ጭምር ያብራራል። እና ስለዚህ ምናልባት ይሄኛው ኢንተርቪው ስትሰሙት ልታምኑ ትችላላችሁ ማለት ነው። አሁን ብዙ ሰው እየጠበቀ ያለው በፈቃደኝነት እና ከዛ ደግሞ ሲስተሙ ካስተካከሉ በኋላ ያ ግዴታ ቺፕ ማድረግ አለባችሁ የሚባል ነገር ነው ሰው እየጠበቀ ያለው። ግን እነሱ ያው የሚያዩበት ነገር አለ። እግዚአብሔር የሚሰጠን ተስጦ አለ እንደምታውቁት፣ ለሁላችንም የሚሰጠን ተስጦ አለ እና በዛ ነገር ላይም ተመርኩዘው ሰዎችን ይመርጣሉ፣ ይመለምላሉ እና ብዙ ነገሮች አሉ። ስለዚህ ይሄ ዩቱብ ላይ ገብታችሁ ቺፕ የተቀበረባቸው ሰዎች ብላችሁ ብትፈልጉ በእንግሊዝኛ ብዙ ሰው ነው የምታገኙት እና ብዙ ምስክርነት ሲሰጡ ትመለከታላችሁ፣ ምን ያህል በጨረር ህዝቡ ለመቋጠር እንደሚችሉ እንደምትናግሯል። እንትናም ራሱ ማን ነበረ ስሙ እንዳልካቸው ስለ ሄኖክ አቆጣጠር ምናምን የተናገረው እሱ ራሱ እሱ በእርግጥ ቺፕ ተቀበረብኝ አላለም፣ ግን እሱን ራሱ በጨረር ሊቆጣጠሩት ይሆናል አለ አፌክት ሊያደርጉት እንደነበረ እሱም ራሱ አስረድቶታል። እና ይሄ በጣም የሚጠቀሙበት ያለ ቴክኖሎጂ ነው። ስለዚህ ብዙም ብርቅ አይደለም፣ ግን ህዝባችን ያው አበሻ ሲነግረው ምንም አይገባውም፣ ችግር አለበት። እና ስለዚህ በዚህ መረጃ ላይ ምናልባት ትንሽ አይናችሁን ከፈት ሊያደርግ ይችላል። ሌላው ደግሞ የባህሪም አሁን ለምሳሌ ሰው ሳያውቅ ከተቀበረበትም ምን ማድረግ እንችላለን? በተለይ ሆስፒታል አሟች ስትሄዱ ወይም ደግሞ ልጆችም ሊያሟች ይችላል። ብቻ ነቃ ማለት እንደሚያ ከነቀን ወዲያው ድንገት እንኳን ቢቀበር መንቃት የምንችልበትን ሲስተም መፍጠር እንደምንችል፣ በተለይ ወደ ሃይማኖቱ ጠጋ ካልን ባህሪያችን ለየት ካለ ምናምን ብዙ ነገሮች አሉ። ብቻ ግን መረጃው ካለን ራሳችንንም መጠበቅ እንችላለን፣ ቤተሰቦቻችንን መጠበቅ እንችላለን። እና እንደዚህ አበሾች ሲያወሩ ለምን እንደሆነ አላውቅም ሰዎች ለምን እንደሚንቁ። እና ይሄኛውን ኢንተርቪው ተመልከቱት፣ ያው ሊንክ አስቀምጥላችኋለሁ። አይ ቲንክ አሁን ፖስት የተለቀቀው ክፍል አንድ ይመስለኛል። ስለዚህ ምናልባት ቻናሉ ላይ ሄዳችሁ ሰብስክራይብ አድርጋችሁ ክፍል ሁለትም እስኪለቀቅ አይ ቲንክ ደግሜ ያቀርበዋለሁ ብሏል ማለት ነው። እና አሁን ያቀረበው ቃለ መጠይቅ ግን ትንሽ ምናልባት ጥርጣሬ ካላችሁ ግር ያለባችሁ ነገር ካለ ወደ ተደብቆም እንደሚደረግ እንደዚሁ ደግሞ ያው ብዙዎቻችሁ አታምኗትም፣ እኔም ሳወራ ብዙ አይስማማችሁም እንጂ ተማሪያም ከተናገረቻቸው ነገሮች አንዱ በመድኃኒት ውስጥ እንደሚያረጓቸው በብዙ ነገሮች ውስጥ ተደብቀው ያለኛ ፍቃድ ማለት ነው። አሁን ሰው የሚጠብቀው አሁን የወንድማችን ምስክርነት ለሰርጀሪ አይ ቲንክ ለሰርጀሪ ሄዶ ያው ተሰጠው ማደንዘጃ ምንም ራሱን አያውቅም፣ ታከመ፣ ቺፕ ተቀበረበት ማለት ነው እና ያው ይቆጣጠሩታል። አሁን ግን በአሁኑ ደግሞ እንግዲህ ይሄ ሆነ የሚለው ወንድማችን ከ15 ዓመት በፊት ነው። ሙሉውን ስሙት ሄዳችሁ ግን እሷ የተናገረች ነገሮች ላይ መድኃኒቶች ውስጥ እንደሚጨምሯቸው እና እንደውም እሱ ሲናገር ምን አለ ምስር ነው የምታክለው አለ እንግዲህ የተደረገበት ማለት ነው። እና ሁለቱን እንዳወጣው ነው የተናገረው። አስቧት እንግዲህ ወፈር ወፈር ያሉ መድኃኒቶች አሉ የምናውቃቸው። እና
ስለዚህ ምስር ምን ያህል ትንሽ እንደሆነች እንረዳለን። ስለዚህ ከዛም የበለጠ ሊያረቋት ይችላሉ እና እነዚህ ነገሮችም ስላሉ ግዴታ ሆስፒታል ሄጄ ይገባብኛል ብላችሁ እንዳትጠብቁ ማለት ነው። በተለያየ መንገድ ነው የሚመጡት። በተለይ መድኃኒት ላይ በጣም በስፋት እየተሰራ ነው። ስለዚህ እነዚህ ነገሮች የፈገንዛቤ መረጃው ካላችሁ የሆነ ባህሪያችሁ ለወጥ ወጥ ሲል ያው እንድንጠራጠር ነው። አባታችን መምህር ያስተማሩ ነገር ስለ መናፈስትም ቢሆን ባህሪያችን ላይ ችግር ካለ ለወጥ ካለ አዲስ ነገር ካለ የሆነ ነገር ተጽዕኖ እየፈጠረብን እንደሆነ የሆነ ሌላ ከጀርባ እኛ እንዳልሆንን ማለት ነው። እና ይህን ነገር ቶሎ እንድትነቁበት ይሄ መረጃ የበለጠ ሊያነቃችሁ አበሻ ነው ብላችሁ ሳትነቁ እንድትሰሙት ማለት ነው። በዚህ ዙሪያ ያው ብዙ ሰዎች የሚያወሩት ከቺፕዋ ጋር ብቻ ነው። በቃ ቺፕ እጅ ላይ እንደሚቀበር ወይ ክንድ ላይ እንደሚቀበር ብቻ ነው። እና ብዙ መረጃዎች አሉ፣ ግን ያው ሰው ስለማያምን ትንሽ አንዳንዴ እኔም ራሱ በፊት ትንሽ እንትና ካነካ አድርጎ ነበር፣ ግን ሰው አያምንም በጣም ትንሽ ይከብዳል። እና ለማውራትም አንዳንድ ጊዜ እንትን ያው ከሰው ጋር መግባባት ያስፈልጋል። ያው እና እኔም በእርግጥ እንደ ባህሪም ሆኖ ነገሮች የመረዳት ነው እንጂ ማለት የማስረዳት ያን ያህል ችሎታ የለኝም። እና የተለያዩ ቪዲዮዎችን ሳገኝ አንዱም እኔ ራሱ አቀራረቤ እንደዛ ነው። የተለያዩ ቪዲዮዎችን ሳገኝላችሁ ማቀረብላችሁ ከኔ የበለጠ የማስረዳት ክህሎት ያላቸው ሰዎች እናንተ ነገሩ የበለጠ እንድትረዱት ማለት ነው። እና እኔ ሞር እንደ መረጃ መስጠቱ ነው እኔ በጣም ደስ የሚለኝ የምወደውም እንደዛ ነገር ነው። እና ብዙ ሚስጥሮች አሉ። ስለዚህ ያው በተቻለ መጠን አንዳንድ ነገሮችን በዚህ አጋጣሚ ያው የሆነ እንደ ሲሪየስ ማድርጌ ያው አንዳንድ መረጃ ሊሆናችሁ የሚችሉ ሊያነቃችሁ የሚችል ነገር ያው አንዳንድ ቪዲዮችን እሰራላችኋለሁ እና ይህን ተሞክሮ እንድታደምጡት ያው አበሻ ነው ብላችሁ እንዳትንቁት ማለት ነው። እና ያኛ ወንድም በእርግጥ ሚኪሾ በሰዓቱ በጠየቀ ጊዜ ያው ሰው ብዙ መረጃም አልነበረውም እና ሰዎች ያው ሲቀልዱበት ራሱን እንዳመመው ነገር ምናምን ነበር የተቆጠረው ያ ልጅ። ግን እሱ ጋም እውነት እንዳለ ያው በዚህ አጋጣሚ እንድትረዱት እንድታስተውሉት ከቻላችሁ ደግሞ አይ ቲንክ ሚኪሾ ላይ ብትሄዱ ቪዲዮ ያለ ይመስለኛል። ወደ ኋላ ፖስት ያደረጋቸው ቪዲዮዎች ላይ ብትሄዱ ማለት ነው። እኔም ደግሞ ካገኘሁት ሜይ ቢ ደግሜ ላቀርብላችሁ እችላለሁ፣ እዚህ ላይ ልጭንላችሁ እችላለሁ ፈልጌ ማለት ነው። እና ይሄ ነው ሀሳቤ። ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። በድጋሚ ኮመንቱ ላይ ሊንክ ይቀመጥላችኋል፣ እሱን በመንካት ኢንተርቪው አዳምጡ። አይ ቲንክ ወደ 4 ደቂቃ ነው። ምስል የለውም፣ በድምጽ ብቻ ነው። ያው በሬዲዮ አይ ቲንክ በሬዲዮ ያስተላልፈውን ነው ዩቲዩብ ላይ ፖስት ያደረገው ማለት ነው። እና ጥሩ እውቀት ታገኙበታላችሁ፣ እየተሰራ ያለው ድብቅ ሴራ እንደምትረዱበት የበለጠ እና ደግሞ መድኃኒት የምትጠቀሙ ሰዎች ካላችሁ ለየት ያለ ባህሪ ምናምን ካመጣችሁ ያው እንድትጠራጠሩ ማለት ነው። እና ከመድኃኒት ጋር በተለይ ያመማችሁ ሰዎች፣ የተለያየ በሽታ በምክንያት መድኃኒት የምትወስዱ ሰዎች ካላችሁ የሆነ ጥርጣሬ ውስጥ በጥርጣሬ ልትሆኑ ይገባል ማለት ነው፣ ለየት ያለ ባህሪ ካመጣችሁ። እና ይህንም ነገር እንድታስተውሉት ነው። ይሄ ነው በብዙ ነገሮች በኩል ሊያጠቁን እንደሆኑ እንደተዘጋጁ እና እነሱም ከታጠቁ ያው እኛ መታጠቅ እንዳለብን መረጃዎች መሰብሰብ ያስፈልጋል። ሰውን አንድና በተለይ ደግሞ ሀበሻ ሰዎች መረጃ ከሰጧችሁ ባትንቁት ይመረጣል። ይህ ነው ሀሳቤ። ሰላም፣ እግዚአብሔር ከሁላችሁ ጋር ይሁን። ሰላም ሁኑን።